ምሳሌ ምዕራፍ 8 ቁጥር 9 ላይ ምዕራፍ 8 ቁጥር 9 ላይ በጥልቅ ለሚያስተውሉ ሁሉ ቀና ናቸው ዕውቀት ላላቸው ስህተት በጥልቅ ለሚያስተምሉ ለሚረዱ ሰዎች ሁሉ ነገር ምንድነው ቀና ነው ዕውቀት ላለባቸው ምንድነው ይላቸው ስህተት ምን ስህተት ማለት ቀላል ነገርም ታስቡት አይደለም እቺን ሶፍት መጣል ምናምን አይደለም ስህተት ሞትም ሊያመጣም ይችላል መፋታትን ሊያመጣ ይችላል ብዙ ነገሮች ሊያመጣ ይችላል ስለዚህ ስህተት ከሆነ ዕውቀት ሞትንና ውድቀትን ጥልና ጠብን ሊያመጣ ከሚችል ከማንኛውም ክፉ ዕውቀቶች ሁሉ ነፃ እንድንወጣ የሚያስፈልገን ነገሮች ምንድነው ጥሩ ሰው ጥሩ ወንድ ጥሩ ሚስት አሳውን ዕውቀት ብቻ ነው ጥሩ ሊያደርጋችሁ የሚችሉት የምትይዙት አሳሰብ ነው ስለዚህ ሁላችንም ለማደግ ራሳችንን ከዘጋጀን ከማይጠቅመን ነገሮች ሁሉ ወደሚበጀን ሐሳብ መሻገራችን አይቀርም ወደሚጠቅመን ሐሳብ ደግሞ መሻገር ከቻለን በቃ ህይወታችን ሁሉ በተሻለና ፍሬያማ በሆነ መንገድ መሄድ እንችላለን በተዳር ብዙ ነውጦች መጥቶ ብዙ ቤተሰቦች ብዙ ልጆች ብዙ ነገሮች ከስረዋል ወድቀዋል የሚያሳዝን ነገሮች ሁሉ በመድራችን ላይ ይፈጠራል ስለዚህ ማንንም ሰዎች ብትነግሯቸው ሁለቱም ሰዎች ያ የመሰረቱትን ህይወት የሚመሩበትን ዕውቀት ምንድነው ባዶ ስለሆኑ ነው እንጂ ስፔሻል ክፍ ሆኖ ተፈጥረው አይደለም ለምን ቤታቸውን የሚያጸኑበት የጥበብ ጉለት ስላለባቸው ነው ስለዚህ ሁላችንም በዚህ ሪሌሽንሺፕ ውስጥ ወይም ደግሞ በሜሪጅ ህብረት ውስጥ ስንኖር በጣም የተሻለ ህብረት እንዲኖረን እና በጣም ጥሩ የሆነ ግንኙነት እንዲኖረን ሊጠቅሙን የሚችሉ ሐሳቦችን ዛሬ እነግራቸዋለሁ ማለት ነው። የተሻለ አንድነት፣ የተሻለ መግባባት፣ አብሮነት እንዲኖረን በጣም ጠቃሚ የሆኑ ፖይንቶችን አስተምራቸዋለሁ፣ ሼር አደርጋቸዋለሁ። ስለዚህ የተሻለ ግንኙነት ሲኖር ሰዎች የተሻለ ህይወት መኖር ይችላሉ ማለት ነው። ስለዚህ እነዚህ የተሻለ ግንኙነቶችን ደግሞ ለማምጣት የሚጠቅሙን አንዳንድ ሐሳቦችን በእግዚአብሔር ቃል አማካኝነት ከኤክስፒሪየንስም ሼር እንደራረጋለን ማለት ነው። ጌታ ይመስገን። ስለዚህ ከግንኙነት ትልቁ አብሮ ከመተዋወቅ አብሮ ለመኖር ትልቁ ነገሮች ሁሉ ምንድነው? ህብረት ነው አይደል? መተዋወቅ ማለት ነው። ስለዚህ ህብረት ደግሞ የሚጀመረው አብሮ ቆልፎ ቤት ውስጥ ከመተኛት ከመኖር ከመሄድ አይደለም። የህብረቱ ዋናው መሰረት ምን ማለት ነው የሚለው መስማት ወይም ደግሞ ማውራት ነው። መተዋወቅ ነው። ሁላችንም የበለጠ የምንተዋወቀው በምንገልጠው በምናወራው ወሬ ነው። ምናወራው የምናስበው የምንናገረው ነገሮች ሁሉ ያልተገደነውን ውስጠኛውን ሪል ማንነታችን ለሰው ገልጦ ምን ያደርጋል? ያሳያል። አንዳንድ ጊዜ ሰዎችን በውጫዊ ነገሮች ሁሉ የሆነ ስም ሰጠናቸው ፈረጀናቸው በተናገሩ ጊዜ ወይም ደግሞ ሐሳባቸው መገለጡ ጊዜ ያ የመጀመሪያ ሐሳባችንን እናደርጋለን እንቀይራለን። ሐሳባችን ሲቀየር የሰዎቹ መልክ ራሱ ይቀየርብናል። እንዴ ያልነበረም ለምን? እውነተኛ ማንነት የሚገለጠው በውጫዊ በለበሰው በሚታየው ነገር ሳይሆን በሚናገረው ነገር ነው። ስለዚህ የሚናገረው የምታወሩት ነገር ትሩ የሆነውን አይደንቲቲያችሁን ማንነታችሁን ለሰዎች ምን ታደርጉ ነው የምትገልጡበት ወይም ሰዎችን የምታዩበት በዚህ መልክ ነው ማለት ነው። ስለዚህ አጠገባችሁን ያለውን ሚስታችሁን ወይም ባላችሁን የበለጠ ማወቅ ምችሁት በለበሰው ልብስ በቁመቱና በመልኩ ሳይሆን በጣም ትክክለኛው ነገር የምታውቁበት በምትሰሙበት ጊዜ ነው። ስለዚህ ጤናማ የሆነ ህብረት ውስጥ ለመኖር ካስፈለጋችሁ ልሰማ ሳይሆን ልስማ ብላችሁ አስቡ። አሁንላችሁ ብነግራችሁ ስለናንተ ነው። እግዚአብሔር የሚጠቅማችሁ ለናንተ ሌላ ሰው እንዲናገራችሁ አይደለም። እናንተ ከተለወጠ የእናንተ ለውጥ ሌላውን ይለውጣል። ስለዚህ ጤናማ የሆነ ህብረት ውስጥ በጣም ወንድሜን እቴን ሁሉንም ዘቀዬ በሜሬጅ እንማረው እንጂ በሁሉ አቅጣጫ በጣም ጤናማ የሆነ ወዳጅነትና አንድነት እንዲኖረን ካስፈለገን ለመናገር ያለንን ፍላጎት ቀንሰን ለመስማት ከፍ እንበል። አንዱ በመስማት ውስጥ ነው ነገሩን በትክክል ማወቅ የምትችሉት። ነገሩን የምረዳው ነገሩን የበለጠ እንድትረዱን ታደርጉት ለመስማት ያላችሁን አፒታይት ከፍ አድርጉት። ጌታም ብዙ ሰዎች እንደሚናገሩት ሰዎች ጥቂት እንዲናገሩ የበለጠ እንዲሰሙ ሁለቱን ጆሮ ምን አድርጋቸዋል ሰጥቷቸው። ይሄ አንዱ ትንቢታዊ መልእክት ነው። ግን ማናችንም ዊክ ስለሆነን ከውቀት ውጭ ስለሆነን መናገር ያረካናል እንጂ
مسمات دنا دسا نسني مسمات كل تشالن دمو نغرون قدم دالقواچو بتكيكل لناقو انشل سلازي يمجمرياو نغر بيوتاچن لاي اتاغبي يالون ماننم سوحچ كله በጣም በልበ ፈቃደኝነት በጣም ጥሩ በሆነ ስሜት ሰዎችን ለመስማት ራሴን ምን ማድረግ አለብኝ ማዘጋጀት አለብኝ የመስማት ጥበብን የሚጨምር ሰው በማንኛውም የውት አጋጣሚ እንዳልኳችሁ ሰው የሚታወቀው በንግግሩ ስለሆነ የሰዎችን ወነተኛውን ማንነት በፍጹም ግልጥ በሆነው ነገር ማወቅ ይችላል ስለዚህ ማወቅና አብረን አንድነታችን እንዲጠነክር በመካከላችን ሁሉ ፊዚካል ነገሮችም ላይ ከመተኮር ይልቅ ሰዎችን ለመስማት ፍቃደኛ መሆን አለብን። ሰዎችን ለመስማት ፍቃደኛ ስንሆን በፍቃደኛ ሆነን ማለት ዝም ብለን ቁጭ ብለን ደብሮን ልባችን በሆነ ሐሳብ አንቀናል ማለት የሰዎችን ዋጋ ሰጥተን የተሻለ ነው ብለን በመስማት ውስጥ የምናገኘው የመጀመሪያው ነገር የሰዎችን አውነተኛ ማንነት ክሊርሊ ምን ማድረግ ማየት እንችላለን ልክ እንደ መስታወት ስለሆነ ሳይሻማ ሳይደበዝስ ትክክለኛ የሆነው ማንነታቸውን ምን እናረጋለን እናውቃለን ትክክለኛ የሆነውን ማንነታቸውን ማወቅ ደግሞ ከቻለን ከተሳሳተ ግምታዊ መረጃ ምን እናረጋለን ነፃ እንወጣለን ስተት ከሆነው መረጃዎች ነፃ እንወጣለን ስለዚህ ሁላችንንም ነገሮቻችንን ከመያወሳስብብን ከመጣደብ ነገሮች ሁሉ አንዱ ትልቁ ነገር ሁሉ ያልተገነዘብነውን ያልተረዳነው ነገር ላይ ለመፍረድ ለመመለስ ስንሄድ ነው ስለዚህ ሁላችንም ቢፈትነንም ነገሮች መስማት ከባድ ቢሆንም ነገር ግን ሊጠቅመን ለሚችለው ነገር ራሳችንን ማስለመድ በጣም ጠቃሚነት ነው ስለዚህ ሰዎችን በምንሰማበት ጊዜ በምንደመጥበት ጊዜ የመጀመሪያው ነገር የሰዎችን ትክክለኛ የሆነ ማንነት በግልጽ ማየት ምን እናረጋለን እንረዳለን እናውቃለን ክሊር የሆነ ፒክቸር እንዲኖረን ሐሳቦቻቸው ምን እንደሆነ ምን እንደሚፈልጉ በምን አቅጣጫ እንደሚሄዱ በጣም ነገሩን እንድናውቅ ያደርጋል ማለት ነው። ሁለተኛው ደግሞ በመስማት ውስጥ የሚጠቅመን ነገሮች ሁሉ ካለ ምንድነው? ሰዎችን ስንሰማቸው ለሰዎች ምን ያህል ዋጋ እንደሰጠን ያውቁናል። ለነሱ ዋጋ እንዳለን ቫልዩ እንዳለን የሚያውቁት አብረን ስለተኛን ስለተነሳን ብቻ አይደለም። ምን ስላደረግናቸው ነው ማለት ነው? ስላዳመጣችሁ ናቸው። ለምን ሰዎች የሚናገረው ካፉ ከልቡ የሚያወጣው እኔ ብሎ የሚያስበው ዋጋ የሰጠው ነገር ነው በውስጡ ስሜቱ አዋህዶ የሆነ ትርጉም ያለው ነገር ለመሰማት ለማውራት የሚፈልገው ነገር አምኖ ነው ከልቡ የሚያወጣው ያንን ነገር ያምነዋል ጥሩም ይሁን መጥፎም ይሁን ሊሰማ የፈልገው ነገር ነው ስለዚህ ሊሰማ የፈልገው ነገሮች ሁሉ እኛ ደስ ብሎን ስንሰማው ለነሱ ለሱ ለዛ ለሚያወራው ለሚናገረው ሰው ዋጋ እንዳለን ስለሚያይ ስለሚናገር ከኛ ጋር ለመቆየት እድል ያገኛል ማለት ነው። ጥሩ ኮንፈርት ይሰማዋል ማለት ነው። ግን የሚናገረው ነገሮችን ሁሉ የሆነ ምን አረኩች እኔ ምን አረኩን ግን መስማት ቢዚ ነን ምናን ብለን ጆሮቻችንን የማንሰጠው ከሆነ የምንናገረው ነገር የምንከላከለው ከሆነ ምን አረግን ማለት ነው? የሱን ዋጋ የለም የለሽም ይያልናት ነው። ትምርት ነው ማለት ነው። ከዛ በኋላ ዋጋ የማንሰጠው ነገር ደግሞ ለማቀፍ አንችልም አብሮ ለሞን አንችልም ለምን ባደረግነው ነገሮች ሁሉ ላይ ተቀራኒ ሜሴጅ ተናግረን የሚጠቅመን ነገር ደግሞ ለማጨድ አንችልም ስለዚህ ሁላችሁም በኑሯችሁ ባለን ነገሮች ሁሉ ፈጥናችሁ ራሳችሁን ማዘጋጀት ያለባችሁ የመስማት ቦታ ለማስተራራጡ ማለት ይሄ አንዱ ጥበበኝነት ነው አስተዋይነት ነው እዚህ ሁላችንንም ነገሮችን ሁሉ የከመያወሳስብብን አንዱ ትልቁ ነገሮች ሁሉ ለመስማት ዝግተኛ ስለሆነ ነው ማለት ነው። እና በመስማት ደስ ሊለን ይገባል ማለት ነው። አስተዋይ መሆናችን መናገራለብን። ጌታ ይመስገን። በመስማት ውስጥ የነገሮችን የሚነገሩት የማንኛውም የሚወራውን ሁሉ በትክክል ለማወቅ እድል ይሰጠናል ማለት ነው። በትክክል ደግሞ ካወቃችሁ ነገሩን ከሰማችሁት በትክክል አወቃችሁት ከመያሆን እርምጃና ውሳኔ ምን ታደርጋላችሁ ትጠበቃላችሁ ብዙ ጊዜ ይሄ መስሎኝ ነው እንዲህ መስሎኝ ነው ብለን የምንስተው ነገሩን በትክክል መስለማረገ ነው ስለማንሰማው ስለዚህ ሁሉን ነገር ተረጋግተን በፍቅር በእውነት በርጋታ የምንሰማቸው ከሆነ የምንስታቸው አንዳች ነገር የለም ማለት ነው
እዚህ ወጥን በግምሳውን በሁሉ ነገር ላይ ለመኖር ጆሮቻችንን ለመስማት መክፈት አለብን። መስማት ጠበኝነት ነው፣ አስተዋይነት ነው። ጌታ ይመስገን። ስለዚህ ሁላችንም ይሄንን መንፈስ መያዝ አለብን ማለት ነው። ስለዚህ ሰዎችን አከበርን፣ ዋጋ ሰጠን፣ ታዘዝን፣ አጠገባችን ያለውን ሰው ዋጋ ሰጠን የሚባለው ስለተናገረን ሳይሆን ምን ስላደረግን ነው ማለት ነው። ስለሰማን ነው። ጌታ ይመስገን። ግን ለመናገር የሚቸኩል የሚፈልግ ሰው ሁል ጊዜ ሞኝ ነው፣ ደካማ ነው። ባይብል በዚህ ፖዚሽን ስለሚያስቀምጠን ማለት ነው። መጽሐፍ ቅዱስ እንደዚህ ይላል ማለት ነው። ሞኝ እንኳን ዝም ቢል ምን እንደሚቆጠራል? እንዳስተዋል ይቆጠራል። ስለዚህ መስማት የጥበብ ፖዚሽን ነው፣ የታላቅነት መለኪያ ነው። ግን በዓለም ዘንድ ግን ትልቅነት ምን ማድረግ ነው ማለት ነው? ማውራት ነው። በኋላ የሚያወራ ሰው ምን አይነት ሀሳብ እንዳለው ሳያቸዋል። አውራ አውራ የሚል ሰው ተናገር ተናገር እያለ ቆይ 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 እያለ የሚያወራ ሰው ምን አይነት ሰው እንደሆነ ሳያቸዋል ማለት ነው። ስለዚህ ሞኝ ሰው ነው ሁሌ በዚህ አይነት ደረጃ። በምሳሌ 18 ቁጥር 2 ላይ እንደዚህ የሚል ቃል አለ። እስኪ እሰማለሁ በሉ። አይውላችሁ እቺን ከማንበባችሁ በፊት ጌታ ይመስገን። በመንፈሳዊ ህይወት እንኳን እግዚአብሔርን ለእግዚአብሔር እንድናወራው ሰው የጠራ ነው። እግዚአብሔር ምን እንድናደርግ ነው? እንድሰማው። የሚሰማኝ በእርጋታ ምን ያደርጋል? ያለ ስጋት ያርፋል፣ አርፎ ይቀመጣል። ምንም አይነት ችግር። ስለዚህ ለውጦቻችን ያሉት በመናገሮቻችን ሳይሆን በምናቸው ናቸው? በመስማታቸው። ስለዚህ በጣም ደስ የሚያስን የጥበብን ፖዚሽን ለመያዝ ካሰባችሁ በመስማታችሁ ደስ ይበላችሁ። ጌታ ይመስገን። በጣም ለመስማት የወሰነ ሰው ምን ያህል ደስ የሚያሰኝ ጥበኝነቱን ያሳያል ማለት ነው። ይህን ያልኳቸው ሞኝ በጣም ከባድ ነው። ባይብል ላይ በጣም ታች ደረጃ የሚያስቀምጠው ሞኝ ነው። ግን ምንል ጥጭ ስላለ ስላልተናገረ እንደምን ይቆጠራል አለ? እንደ ጥበብ ይቆጠራል። በጣም አስፈላጊ ነው። እንደዚህ አድርጎ ያስቀመጠልን ዋጋውን እንድናቅ ነው ማለት ነው። ምሳሌ የሚጻፈልን እንድነው መጽሐፍ ቅዱስ ምንድናደርግ ማለት ነው? እንድንማር። ስለዚህ ሚስቶቻችሁን ባሎቻችሁን ለመስማት ደስ ይበላቸው። ቆይ ቆይ ግን መስማት ሲባል ዝም ብሎ ልብ መልስ ይዞ አይደለም ማለት ነው። ፈቃደኛ ሆነ መስማት በጉንጫችን መልስ ቆጥረን መስማት ጥሩ አይደለም ማለት ነው። ለመናገር እያሰብን ከሰማን ለመልስ ካሰብን ተዘግቷል ጆሮቻችን። ስለዚህ ልንሰማ ከሆነን የእኛን ነገር ምን አድርገን ማለት ነው እንደዚህ ጥለን። ስለዚህ ንጹህ ሆነን መስማት አለብን። የሰማችሁትን ክሊር ትረዳላችሁ፣ ግልጽ ትረዳላችሁ፣ በእውነት ትረዳላችሁ። በፍጹም ደግሞ ያያችሁትን ነገር አትስቱትም፣ ከስህተት ውስጥ አይጠበቃቸው። ጌታ ይመስገን። ስለዚህ ሁላችንም ይሄ መንፈስ መያዝ አለብን። ባይብል ላይ አንብብላችሁ ምሳሌ 18 ቁጥር 2 ተላላ ከማስተዋል እርካታን አያገኝም፣ የራሱን ሐሳብ በመግለጥ ግን ደስ ይለዋል። ጠበኛ የሚለው ከላይ ምንድን የሚለው ተላላ ምንም ነገር የማያውቅ ሰው በማስተዋል እርካታን አያገኝም፣ ግን ምንድን ነው የራሱን ሐሳብ በመግለጥ ግን ምን ያደርገዋል? የሚረካው በዚህ ነው ማለት መርካት ያለባችሁ በመናገር ሳይሆን በምንድን ነው ተናግሮ የሚረካ ተላላ ነው። ምንም ማቅ ሰው ውፎ የሚል ማለት ምንም ውጤት የማያመጣ ኢቨን ንግግሮቻችን ውሳኔዎቻችን እንኳን ውጤታማ የሚሆነው በተረዳነው ነገር ለጀጅ ስናደርግ ነው። በፍጹም 10 ጊዜ ሰምተን በብዙ አስተውለን የምንወስነው ውሳኔ ነው ፍሬያማ የሚያደርገን። 10 እላችሁ ሌላ 13 ላይ ዛው 18 13 ላይ ከማዳመጡ አስቀድሞ የሚመልስ ቂልነት ምን ከማረጉ በፊት ከምን ማረግ ከማዳመጡ ገና ሲጀምር ቆይ ብሎ የሚናገር ሰው የሚገልጠው ምን ሆነቱ ማለት ነው? ቂልነቱ። አስቀድሞ የሚመልስ ቂልነት አፍረት ይሆንበታል። ቂልነትም ምን ሆነበታል? አፍረት ይሆንበታል። ለምን? ነገሩን ሳይረዳ መልስን ስላዘጋጀ መልሱ ተገቢውን ነገር አያመጣለትም። ስለዚህ በመለሰው ወይም ባደረገው ነገሮች ሁሉ እፍረት ይናገራል። ስለዚህ በህይወታችን ላይ ሊጠቅመን የማይችልን ቦታ ለማያዝ መጣጣር የለብንም። እዚህ አስተዋይነታችን ጥበኝነታችንና ፍሬያማ ላደረገን የሚችለው ነገሮች ሁሉ ምንም ብንቀው ትንሽም ቢሆን ትልቅም ቢሆን ኢንፎርሜሽንን መረጃን ለመስማት ልባችንን ማቀዝቀዝ አለብን ማለት ነው። ምክንያቱም በምንሰማበት ጊዜ እኛን ከብዙ ጥፋት ሁሉ ሊያድነን የሚችሉ ነገሮች ሁሉ በማጠብቁ ሰዎች ልብና አንደበት ውስጥ ተቀምጠው ሊሆን ይችላል። የምትንቋቸው ልጆች በጣም ቀላል የሆነ ነገሮች ሁሉ በቃ ነገር ማዳን ይችላቸው። ትላንት ማታ አቤም የወሴ ልጆች አሉኛ ቤት ክፍል ውስጥ ገባ ብሎ ወጣና መጣ። ትንሽ ነው እና
መናገር አይችልም ግን እየጎተይ ና ሳቢት ና እኔ ስልክ ያወራው ና ና ና ና ይያለ ስሞን ይጣራል ልጅቷል ከዛ በቃ እነሱ ያሉኝ ነገር ማለት ደስ ይኛል ማለት ተከትየው ሲሄድ እሷ አስተዋካ ወድቃለች ማለት ትንሽዋለች ማለት ስለዚህ እጄ ጥራርጋ አሰኘዋት ማለት እንግዲህ ለልጅቷ መዳን የምችለው አስተዋካለች ይድና ጥራክ ብሎ አልተናገረም ማለት ጥቂት ነገር ይዝናገሩ ማለት ወደዛ ቤት እንደገባ ብቻ ነው ማለት ስለዚህ በጥቂት የምትሉት ሰው ላይ ለመድማት ለመስማት በጣም ዘርበል ብዬ ባባራው ለማውራው ነገር ሁሉ ዋጋ ሰጥቼ ኢግኖር ባደረገው ያቺ ልጅ ተጎዳት ይችላል ስለዚህ ዛሬ ሁላችንንም መስማት ከቻለን መዳን የምናገኝበት ብዙ ቦታ አለ ጆሮቻችን ደሞ ከሰጋን ደሞ ማለት ነው መልአኩ በክንፍ መቶ ቢነግር እንኳን እንድንም ማለት ሰነፍ እንደዚህ ነው ማለት የምትድኑበት ዙሪያችሁ ይያለ እንኳን ልታቋት ይችላል ስለዚህ አይምሮአችንን ልቦናችንን ለመስማት በደንብ ከፈቀደን ብዙ የምንድንበት ጥበብን በቀላሉ መሰብሰብ እንችላለን የሚያድኑን የሚጠቅሙን ሰዎች አጠገቦቻችን አሉት ለመስማት ፈቃደኛ ስለማንሆን ነው ነገሮቻችን አረቀን ሰማይ የምናስቀምጠው ሰማይ አይደለም አጠገብ ያለው ወንድም ላይ ነው ስለዚህ በምንም ደረጃ ይሁን ሊናገር ከፈለክ አፒታይቱን በደንብ ከፍተ ተናገር ከዛ የሚማር ለመስማት ፈቃደኛ የሆነ ሰው እውቀት ይጨመርለታል ውሃ የሚፈሳው ወደ ምንድን ነው? ወደ ምንድን ነው? ወደ የሚቀለው ነገር ነው። ስለዚህ በጣም ቶሎ የሚያድጉ ሰዎች ለውጥ የሚያምጡ ሰዎች ለመስፋት ፈቃደኛ የሆኑ ሰዎች አፒታይት ያላቸው ናቸው። እዚህ ሁላችንም ዛሬ ማውራት የምትፈልጉት ምንድን ነው? ስታወሩት ለሚላችሁ አይደለም እያለ እየሳቀ በጣም ይገርማል እያለ ለሚያወራችሁ ሰዎች ሁሉ የማታውቁትን የምታውቁትን ነገሮች ሁሉ ትቀባጥራላችሁ። ስለዚህ ያ ሰውዬ በዛ አቀራኒ ምን ያደርጋል ማለት ነው? ብዙ ነገሮችን ምን ያደርጋል? ያውቃል ይረዳል ስለዚህ ሁላችሁም ቸርች እንኳን ራሱ ቶሎ የሚያድጉ ሰዎች ሲማሩ ደስ የሚያሰኙት ናቸው ባይብል ላይ ይላል አኖይንቲንግ ራሱ ቅባት የሚሄደው ወደ ምንድነው ወደሚሰማው ሰው የሚሄደው ወደሚሰማው ሰው ጌታም ለዚህ ነው ማጥሮ ባስተማረ መካከል በኋላ ከጨረሰ በኋላ ጆሮ ያለው ምን ያደርገ ይስማኝ ማለት ይሄን ነገር ያስፈልገኛል የተናገረው ለሁሉ ቢሆንም የሚሰማው ወይ ደሞ የኔ ብሎ የሚወስደው ምንድነው ለመስማት ምን ያደርገው ነው እትጋጀ ፍቃደኛ የሆነ ሰው ነው ለውጥ የሚያመጣበት ስለዚህ ሁሉም እንሰለ ተለማችሁ ስለዚህ ዛሬ ዝም ብለን ሳይሆን ነገሮች በእኛ ህይወት ላይ በጣም ጥሩ እንዲሄድ ማለት ነው በመሳብ በጣም ሳቢዎች መሆን አለብን ኡፍ ይሄ ሰው እየተናገረ ተብሎ ከምንሰለች አትናገር ተብለን ዝም ብለን ምንቀባጥር ከሆነ በጣም ጠቃሚ አይደለም ማለት ነው ስለዚህ በመስማታችን መታወቅ አለብን ስለዚህ ለውጥ ዛሬ የሚጀምረው ማለት ነው ለመናገር በጣም አግሬሲቭ የሆናችሁ ሰዎች ታላችሁ ዛሬ ራሳችን አውዱና ወደ መስባት ፖዚሽን ተለወጡ ለምን ሁላችንም እንስተችላለን ማለት ግን ዕውቀትን ስናገኝ ምን እናደርጋለን ማለት እንክስ ተከክላለን ለምን የእግዚአብሔር ቃል ምን የሚያደርግ ነው መንገዳችን ምን የሚያደርግ ነው የሚያቀዳን በጣም ያለ ኮስት ያለ ምንም አይነት ችግር ውስጥ ለመኖር ከፈለጋችሁ መስማትን ልማድ ማድረግ በጣም ጠቃሚ ነው በጣም ለመናገር የሚጓጓ ሰው ተበልጫለው የሚል ስሜት ያለበት ሰው ነው ተናግሮ መክራችሁ ቆይ ብሎ ከተናገረ ካልተናገረ ትንሽ ሆነ ስለሚመስለው ቢሞት እንኳን አስተያየት ካልሰጠ መላእክት ማይፈልጉ ሰዎች አሉ። ምንም ጠቃሚ ነገር ብትነግሩትም ራሱ ይሄ ወንበር ነው ብትሉት ቆይ ብሎ አስተያየት ካልሰጠ በፍጹም ለምን ካልተናገረ ማንነቱን ምን ያረጋማት የጣለ ይመስለዋል። ስለዚህ ማንነቱ እንዳለ የሚያስበው ምን ሲያረግ ነው ማለት ነው ሲናገር ሲያወራ። ስለዚህ እናንተ ከምትናገሩት በላይ የእናንተ ማንነት የተከበረ ነው። በምንም ትግል ፕሩቭ የምታደርጉት ማንነት የለም። ስለዚህ ከብዙ ስተት ድናችሁ ነፃ ለመውጣት ካስፈለጋችሁ መስማትን አዳብሩ። ቢያማችሁም ይሄንን ለመዱ። አዎ ብዙ ሰዎች የማይለወጡት መክሯቸው አንድ ሰዓት ቆይ ብሎ ትንሽ ደያ ከተናገረ የአንድ ሰዓቱን ምክር ምን አድርጎታል ማለት ነው አፍርሶታል። ለምን? ያቺ ፕራይድ አለችበት፣ ያቺ ማንነት አለበት። ከዚህ ያቺን ፕራይድ ካልተናገረ የሚሞት ይመስላል ማለት ነው። ስለዚህ ዛሬ ዘም ብሎ ቢሆን እንኳን የሆነ ነገር ተምቆ በቀደም ግን ስትነግረኝ ይላል ስንመካከል ይሄን እንኳን አላወቅም ይላል ማለት ጌታ ይመስገን። እኛ ደግሞ የማይጠቅመውን ማንነታችንን በትክክል ልናጠፋው ነው ለንገል ተብረናል ማለት ነው። እና ሁላችንም ስትናገሩ ማንንም ሰው ይጠቅማችሁ ለሚናገራላችሁና ለሚያስተምራችሁ ነገር ዋጋ ሰጣችሁ ልትሰሙት። ንግግር በጥሩም ሊመጣል የኔ ምናምን ተብሎ ተሽመኖ ሊመጣ ይችላል፣ በቁጣ ሊመጣ ይችላል። የእውነት ለመስማት ካሰባችሁ ከሁለቱም በረከት ታወጣላችሁ። ጌታ ይመስገን። አንድ ጊዜ መኪና ልክ መልመድ ሲጀምር
መንዳት ጀመር መብረር መብረር አረም ከዛ ከለመዳችሁ በኋላ ከዛ ዝም ብዬ ሲል ከዛ የሆነሽ ቦታ ላይ መስመሩ ጋር እንደ ሁለት መኪናዎች ቆሟል ማለት ነው። ከዛ እኔ የተከፈተችው መስመር እጂ እየበረርኩ ሲሄድ እንደዚህ ይላል ሹፌሩ ማለት ነው። እንደዚህ ማለት ምን እንደሆነ አላቀም ማለት ነው። እኔ ብቻ በሬ ሊል ሲል የሆነ ሰውዬ ብቅ አለ ማለት ነው። ከልኩን ሳይ እንትን ያስኩ ማለት ነው። ፍሬን ያስኩ ማለት ነው። ሹፌሩ አታስ ድንጋይ አለኝ ማለት ነው። ከዛ አመሰግናለሁ እኔ ገና አዲስ ሹፌር ነኝ ስላስተማርከኝ አመሰግናለሁ አልኩት ማለት ነው። ድንጋይ ነው የሚለውን አይደለም ማለት ነው የተማርኩት ማለት ነው። እንዲህ ሲባል መቆም እንዳለበት ተምሬያለሁ ማለት ነው። ምንም አልመሰለኝ ራሱ። ከዛ ልጁ አይም ሶሪ አላወኩም በቃ ምናምን ብሎ ሊያባብለኝ ፈለገ። ዋናው ምንም አያባብለኝ፣ ዋናው ነገር ምንድን ነው ሁለት መኪና ሲቆም መቆም እንዳለበት ተምሬያለሁ ማለት ነው። ስለዚህ ምንድን ነው የእኔ ወንድም ሁለት መኪና ሲቆም ብሎ አይደለም ያስተማረኝ፣ እንደዚህ ብሎ ያስተማረኝ ማለት ዋናው ነገር ጥበቡን ማግኘት ነው እንጂ ሐሳቡን ማግኘት ነው እንጂ ወርዶ ተሽመርሞ መጣ አልመጣ አይደለም ማለት ነው። እዚህ የሚጠቅማችሁን በምንም ነገር ይምጣ ለእናንተ ዋጋ ካለው ተምራችሁ ብሄድ ብቻ ነው። እንዴት ነግረኛል አሽመርሙልኝ ያስፈልግማት። ለመስማት ፈቃደኛ የሆነ ሰው ከብዙ ነገሮች መልካም ነገር ሊያወጣ ይችላል ማለት ነው። ሲጠበኛ ሰው ስትሆኑ ማንም ሰው ከምንም ነገር ላይ ብዙ ነገር ታወጣችላችሁ። ስለዚህ የምትድኑበት ነፃ የምትወጡበት ነገሮች ሁሉ አሁንም ዋጋ ስላልሰጣን ለመናገር ባለ ሐሳብ ስለሰከርን ነው እንጂ ብዙ ምንድንበት ነገሮች አሉ። ጥፋተኛ ብትሆኑ ምንም ነገር ብትሆኑ በደንብ እስኪገባችሁ ቢነግሯችሁ ብትሰሙ ለውጥ ታመጣላችሁ። ስለዚህ የሚሰማ ሰው ቶሎ ብሎ መንገዱን ሁኔታውን ቀይሮ ወደ ሻለ ነገር መሻገር ይችላል። ለመስማት ግን የሞተ ሰው ፈጽሞ አንድ እርምጃ ሊራመድ አይችልም። እየወደቀ ፍረስትሬት እያደረገ ብዙ ነገር እያጣ ይሄዳል ማለት ነው። እና ብዙ ሪሌሽንሽፖች ብዙ ትዳሮች የሞቱት በዚህ ነው ማለት ነው። ለመስፋት ፈቃደኛ ሆነው ለዚህ ነው በሰው በኩል የሚሰሙት መስማት ስለማይፈልጉት። አንድ ሰው ተፈልጎ አንድ ሰዓት ታወራለች መጥቶ እሷ እኮ እንዲህ ነች ይላል፣ አንተም ደግሞ ለሰው ትናገራለህ። ስለዚህ በሰው በኩል ከመሄድ የሚጠቅምህን ሰው ጋር ፊት ለፊት ዋጋ ባያስከብልህም ለመስፋት ፈቃደኛ መሆን አለባችሁ ማለት ነው። ይህን ላይፍ በጣም በልባችሁ ላይ ማስቀመጥ አለባችሁ ማለት ነው። ሌላው ደግሞ ሁለተኛው ሀሳብ የሚጠቅመን ነገር ካለ የማይጠቅሙንን ቃላቶች ሁሉ ንቀን መተው አለብን። አንዳንድ ጊዜ የማይጠቅሙንን እኛን ሊያንጹ የማይችሉ ቋንቋዎች ወይም ሀሳቦች፣ ንግግሮች በተቃራኒ ሰው ወደ እኛ ሊመጣ ይችላል፣ ከሌላ ወገን ሊመጣ ይችላል። ልንሰደብ ቅድም እንዳልኳችሁ እንደዚህ አይነት ወሬዎች ቅድም ሾፌሩ እንደናገረኝ አይነት ወሬዎች ሊነግሯችሁ ይችላል። ሊያስቆጣ እኛን ሊጎዳ የሚችል በጣም ሊያናድደን የሚችል ነገሮች ሁሉ ሊናገሩን ይችላሉ። መቼም ቢሆን ወስኑ የሰውን አንደበት ለእናንተ መቆጣጠር አትችሉ። ጥሩ እንዲናገረኝ በኢየሱስ ስም ብላችሁ ማዘዝ አትችሉ፣ አይቻልም። መለወጥ ብትችሉት ራሳችሁን ብቻ ነው። ጥሩ ሰው የሚናገር ሰው ብላችሁ አታስቡ። ውጫዊ ያለውን ነገር ሁሉ እንድትለውጡ እግዚአብሔር አልጠራችሁም ማለት እንድትለውጡ የተጠራችሁት ማናችሁ ማለት እንዳታችሁ ምንጭ። ስለዚህ ማንም ሰው አጠገባችሁ ያለው ሰው እንደፈለገ የመናገር ነፃነት አለው። ከፈለገ ማመስገን፣ ከፈለገ ምንም ማንቋሸሽ፣ ገደል ግባ እያለ ሊናገር ይችላል። የፈለገውን ደረጃ ማድረስ ይችላል። እማትረቡ ጭንቅላት የሌላችሁ ምንድን ነው ተብሎ እባክህ እንዲህ አትናገሪም ብላችሁ በማትችሉበት ደረጃ ሊያወራላችሁ ይችላል። ግን በዚህ አይነት ወርድ ውስጥ በእንደዚህ አይነት ክፉ ቃላቶች ውስጥ ያላችሁና የምትኖሩ ሰዎች ሁሉ መፍትሄው ምንድን ነው? አንደበትን ዝም ማሰኘት በቦክስ ወይ ጦሎ በመውጣት አይደለም። ባይብል የሚያስተምራችሁን ጥበብ መጠቀም አለባችሁ። ሁሌ ይሄ ዋስትና ስለሌላችሁ መፍትሄ ምንድን ነው? ተከራክሮ ዝም ማሰኘት፣ ተደባድቦ በዛ ነገሩ ወይ በወሬው ሰክሮ ጥልን ማምጣት መደባደብ ነው መፍትሄው ምንድን ነው? እግዚአብሔር የሚያስተምረኝ በእንደዚህ አይነት እኔ ልከብርበት ልጠቀምበት የማችልበት በጣም የሚሰድበኝ ወይም የምትሰድበኝ ወይም ደግሞ ብዙ ኔጌቲቭ ነገር የሚናገረኝ ጓደኛ አለ ይሄንን አይነት ማዕከል ስኖር ሪሌሽንሽፕን እንዴት ነው ማሳደግ የምችለው? ነገሮች ሁሉ ማድረግ የምትችሉት ዛሬ የተማራችሁ ሰዎች ወደዚህ ጥበብ ራሳችሁ ማሻገር አለባቸው። ስለዚህ ማንም ሰው ውጫዊ የሚናገረውን ሰው ለውጦ ቀይሮ ለራሱ ጥሩ ማድረግ የሚችልበት ዋስትና የለውም። ከዚህ ያንን መለወጥ አትጣጣሩ። ለምን? ሰውየው ፍቃድ ስላለው እንደፈለገ መናገር ይችላል። ካላሰበ ካልፈቀደ በስተቀር መለወጥ
አይችልም ስለዚህ ለአብዲ እኔ አስብ ቢአምኝበት ዋጋ ሰጥቼ አክብሬ ካልተናገርኩ በስተቀር እንደፈለኩ መናገር እችላለሁ ስለዚህ ብቸኛ መፍትሄው ከኔ የሚወጣው ነገር እንዳይጎዳው ራሱ ምን ማድረግ ነው መጠበቅ ብቻ ነው።